እንደምናችሁ ተማሪዎች በመጀመሪያ ቪዲዮአችን እንደምታውቁት ስለ ሳይንስ ተምረን ነበር ዛሬ በሳይንስና በቴክኖሎጂ መካከለ ያለውን ግንኙነት እናያለን ከዚያም በመቀጠል ታዋቂ ሳይንቲስቶች ለሳይንስ እና ቴክኖሎጂ ያበረከቱትን አስተዋጽኦ አብረንም እናያለን በመጨረሻም የኢትዮጵያ ሳይንቲስቶች በሳይንስ ውስጥ ያበረከቱትን ጉልህ አስተዋጽኦ አብረን እንመለከታለን ወደ ሳይንስ እንመለስ What is science? ሳይንስ ምንድን ነው? በመጀመሪያ ቪዲዮአችን አብረን አይተን ነበር መልሱ ሳይንስ is a process of learning about the natural world ሳይንስ ማለት ስለ ተፈጥሮ ዓለም የመማር ሂደት ነው ብለን ነበር አሁን ስለ ቴክኖሎጂ ደግሞ እንወቅ what is technology ቴክኖሎጂ ምንድን ነው technology is the use of scientific knowledge for practical purposes and for solving problems ቴክኖሎጂ ሳይንሳዊ ዕውቀትን ለተግባራዊ ዓላማዎች መጠቀምና ችግሮችን ለመፍታት የሚወሰድ ዘዴ ነው። የተለያዩ ቴክኖሎጂዎችን ተመለከትን። አምፖል አንድ ቴክኖሎጂ ነው። መኪና አንድ ቴክኖሎጂ ነው። ፍሪጅም እንደዛው። እነዚህ 3 የተለያዩ 3 ችግሮችን ይፈታሉ። አምፖል የአምፖል ቴክኖሎጂ መብራት አለማግኘትን ሲሆን፣ መኪና ከአንድ ቦታ ወደ ሌላ ቦታ በፍጥነት የሚሄድ ችግር ይፈታል በመጨረሻም የምታዩት ፍሪጅ ደግሞ ምግብ ለብዙ ጊዜ እንዲቆይልን እንዳይበላሽልን የሚረዳ ቴክኖሎጂ ነው እነዚህ 3 ቴክኖሎጂዎች የተለያዩ የናቹራል ሳይንስ ፊዚክስ ኬሚስትሪ እና ባዮሎጂ ውስጥ ያሉትን ሳይንስ በመጠቀም ዕውቀቶችን በመጠቀም እነዚህ ችግሮችን ይፈታል ማለት ነው እንዳትረሱ ቴክኖሎጂ is the use of scientific knowledge for practical purposes and for solving problems ቴክኖሎጂ ሳይንሳዊ ዕውቀትን ለተግባራዊ ዓላማዎች መጠቀም እና ችግሮችን ለመፍታት የሚወሰድ ዘዴ ነው ማለት ነው what is a scientist scientist ምን ማለት ነው scientist tries to understand how our world works and scientist ዓለማችን እንዴት እንደሚሰራ ለመረዳት ይሞክራል እንዴት አርጎ ነው ናቹራል ወርልድ ወይም ተፈጥሯዊ ዓለምን የሚረዳው ስንል የተለያዩ ስቴፖችን ወይም ደረጃዎችን አንድ ሳይንቲስት መከተል አለበት ማለት ነው እነዚህ 4 ደረጃዎች እዚህ ጋር ቀርበዋል ask question make observation do research work answers to many questions others may not know about በመጀመሪያ ደረጃ ጥያቄዎችን መጠየቅ ይኖርበታል ይሄ ነገር እንዴት ነው እንደዚህ ሆነው እንዴት ነው እንደዚህ ሊሆን የቻለው የሚለውን ጥያቄ በመጠየቅ ከዛም በመቀጠል ምልከታ በማድረግ ምልከታውን ካረገ ከጨረሰ በኋላ ደግሞ ምርምር ወይም ምርመራ በማካሄድ ለብዙ ጥያቄዎች መልስ በመስጠት ላላወቁት ደግሞ ያገኘውን ነገር በማሳወቅ እንዳትረሱ በመጀመሪያው ጥያቄዎችን መጠየቅ ሁለተኛ ምልከታ መስራት ሶስተኛ ምርመራ ማድረግ ከዛም በመቀጠል ጥያቄዎችን መልሶ ላላወቁት ደግሞ እነዚህ የጥያቄ መልሶችን ማሳወቅ አለበት ማለት ነው ስለዚህ a scientist ባጭሩ tries to understand how our world works and scientist ዓለማችን እንዴት እንደሚሰራ ለመረዳት ሁሌ ይሞክራል ማለት ነው አሁን ደግሞ ወደ ታወቁ ሳይንቲስቶች እንዴ በስተግራ የምታዩት አልበርት አይንሽታይን ነው እሱ የሚታወቅበት የሳይንስ ስራ ሪሌቲቪቲ ቲዮሪ ይባላል ይሄንን ወደፊት የምትማሩት ትምህርት ነው አሁን ግዴታ ማወቅ ያለባችሁ የምትቀጥለዋ ሴት ነች ጉልህ ሚና በኒውክሊየር ፊዚክስ የተጫወተች ሴት ሳይንቲስት ነች እሷም ያገኘችው ራዲዮአክቲቪቲ የሚባል ብራንች ነው የሚቀጥለው የምታዩት ሚካኤል ፋራዳይ ይባላል እሱም ኤሌክትሪሲቲ በማግኔት በመጠቀም ጄኔሬት አድርጓል ወይም ሰርቷል የሚቀጥለው አይዛክ ኒውተን ሲሆን አይዛክ ኒውተን በስተቀኝ የምታዩት ሳይንቲስት laws of motion and gravity ተጠቅሟል የእንቅስቃሴ እና የመሬት ስበት ህጎችን አግኝቷል ተረድቷል የተለያዩ ብዙ ሳይንቲስቶች አሉ ለምሳሌ አዳ ሉቭላንስ ጋሊሊዮ ጋሊሌ እሱንም መጥቀስ እንችላለን አዳ ሉቭላንስ የኮምፒውተር የመጀመሪያው ኮምፒውተር ጽንሰ ሐሳብ ያቀረበች ሲሆን ጋሊሊዮ ጋሊሌ ደግሞ በቴሌስኮፕ በመጠቀም ፕላኔቶችን የተለያዩ ጨረቃዎችን ያየ የመጀመሪያው ማይክሮስኮፕን የመሰረተ ትልቅ ሳይንቲስት ነው እነዚህ ሳይንቲስቶች በተለይ አራቱ የመጀመሪያዎቹን በተቃቋቸው ጥሩ ነው
ወደ ኢትዮጵያዊ ሳይንቲስቶች سنመለስ የመጀመሪያው ዶክተር አክሊሉ ለማ አለ። ዶክተር አክሊሉ ለማ ለቢላርዚያ በሽታ ከወርም ጋር ወይም ከትል ጋር የተገናኘ በሽታ መድኃኒት አግኝቷል። የምትቀጥለው ፕሮፌሰር ያለም ፀሐይ መኮንን ስትሆን የመጀመሪያዊቱ በኢትዮጵያ ውስጥ ያለች ፕሮፌሰር ነች። እሷም ተክሎችን በመጠቀም ለሰው ጤና እንደ መድኃኒት የተለያዩ ግኝቶችን አበርክታለች። የሚቀጥለው ዶክተር ተወልደ ብርሃን ገብረ እግዚአብሔር ሲሆን እሱም የብዝሃ ህይወት እና የአርሶ አደሮች ባህላዊ መብቶችን መጠቀም safeguard biodiversity and the traditional rights of farmer ብሩህ የሆነ አስተዋጽኦ አድርጓል። የሚቀጥለው እና የመጨረሻው በዚህ ቪዲዮ የምናየው ፕሮፌሰር ገቢሳ ጄታ ነው። He is an Ethiopian plant breeder and geneticist. ይህ ማለት የእጽዋት አርቢና የዘረ መል ባለሙያ ነው። እነዚህ የምታያቸው አራት ኢትዮጵያውያን ለዚህ ግሬድ 7 ጀነራል ሳይንስ በታቋቸው ጥሩ ነው። ነገር ግን ከዚህም በላይ በሺዎች የሚቆጠሩ ኢትዮጵያን ሳይንቲስቶች እንዳሉ እንዳትረሱ። አንድ ሳይንቲስት ምን አይነት ስነ ምግባር እንዲኖረው ያስፈልጋል የሚለውን አብረን እንመልከት። ሳይንስ ከኤቲክስ ጋር ይገናኛል። ኤቲክስ የምንለው ኤቲክስ ኢዝ ቱ ዲሳይድ ዋት ኢዝ ጉድ አንድ ዋት ኢዝ ባድ። ይሄ ማለት ጥሩና መጥፎን ለይቶ ጥሩን መውሰድ ከኤቲክስ ጋር ይገናኛል ማለት ነው። ኤቲክስ ከጥሩ ስነ ምግባር ጋር የተገናኘ ነው። ጥሩ ስነ ምግባር ኤቲክስ የምንለው ከሳይንስ ጋር የተገናኘ ነው። አንድ ሳይንቲስት በጥሩ ስነ ምግባር መታነጽ አለበት ማለት ነው። ከጥሩ ስነ ምግባሮች ወይም ከሚያስፈልጉት ስነ ምግባሮች መካከል የመጀመሪያው ኦነስቲ ነው። ምን ማለት ነው? ቅንነት ነው። ቅን ያልሆነ ሳይንቲስት በምንም ታምር ራሱን ሳይንቲስት ብሎ ሊጠራ አይችልም። የሚቀጥለው ሪስፖንሲቢሊቲ ነው። ኃላፊነት የሚወስድና የሚሰማው ሳይንቲስት ወይም ሳይንስን የሚያጠና ሰው ነው። የሚቀጥለው ኦብጀክቲቪቲ አላማ ኦፕነስ ክፍተት። ኦፕነስ ወይም ክፍተት የምንለው የሌላውን አይዲያ ሳይጣጥል የሌላውን አይዲያ በመቀበል የራስ የኔ ብቻ ነው ሳይል የሌሎችንም በመቀበል የተለያዩ አይዲያዎችን ማለት ነው ሳይንስን ወደፊት እንዲሄድ የሚገፋፋ ሰው መሆን ያለበት ማለት ነው። ወደ ሌላ በሌላ በኩል ስንመጣ ደግሞ ኮምፒተንስ የሚባላል። አንድ ሳይንቲስት በራሱ ብራንች የተለየ ብቃት ወይም አመርቂ የሆነ ብቃት ከሌለው ያ ሰውዬ ሳይንስ ውስጥ ሊሰራበትም አይችልም። ሌጋሊቲም ይኖራል ህጋዊነት ማለት ነው። ኖን ዲስክሪሚኔሽን አንድ ሳይንቲስት በምንም አይነት ተአምር አድሏዊ መሆን የለበትም። በመጨረሻም ኬርፉልነስ ማለት ጥንቃቄ በየወሰደ መስራት ነው። ስለዚህ እነዚህ 8 ነጥቦች አንድ ሳይንቲስት የሳይንቲስት ኤቲክስን ወይም የሳይንቲስት ስነ ምግባርን የሚወስኑ ዋና ዋና ነጥቦች ናቸው ማለት ነው። አሁን ወደ ጥያቄ እንመለስ። የመጀመሪያው ጥያቄ world famous scientist who discovered the law of motion and gravity የእንቅስቃሴ እና የስበት ህግን ያገኙ የዓለም ታዋቂ ሳይንቲስት የትኛው ናቸው? ኤ ሚካኤል ፋራዳይ፣ ቢ ማሪ ኩሪ፣ ሲ አይዛክ ኒውተን፣ ዲ አልበርት አይንሽታይን። መልሱ አይዛክ ኒውተን ነው። 2 choose the Ethiopian scientist that discovered a medicine for bilharzia snail fever disease. ለቢላርዚያ መድኃኒት ያገኘውን ኢትዮጵያዊ ሳይንቲስት ይምረጡ። 1 ዶክተር አክሊሉ ለማ፣ 2 ፕሮፌሰር ያለም ፀሐይ መኮንን፣ 3 ተወልደ ብርሃን ገብረ እግዚአብሔር፣ 4 አልበርት አይንሽታይን። መልሱ ዶክተር አክሊሉ ለማ። ስለተከታተላችሁን እናመሰግናለን። ተጨማሪ ጥያቄ መስራት ከፈለጋችሁ ሳቋባ ዌብሳይት ላይ በመሄድ የተለያዩ ጥያቄዎችን መስራት ትችላላችሁ። ላይክ፣ ኮሜንት፣ ሼር በማድረግ እንድትተባበሩን እንጠይቃለን። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሰንብቱ።